በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። አንድ ጊዜ ብዙ ጥያቄዎችን እየነካቸው ነው። በጣም እየገረመኝ ነው እና እግዚአብሔር ይመስገን ለዚህ። አሁን ወደዚህኛው ነጥብ ከመግባት በፊት አሁን አንተ እንግዲህ በሁሉም አቅጣጫ ማለት በቀደም ባለውም አሁንም ባለው ትውልድ መሃል ያለህና እያገለገልክ ያለህ ሰው ነህ እና ቅድም የተናገርካቸው በጣም የሚገርም ቁልፍ ሐሳቦችን ተናግረሃል እና እግዚአብሔር ይመስገን ብዙ ክርስቲያኖች ወይም ቤተክርስቲያን ተጽኖ ፈጥራለች። እስከዛሬ ድረስም ተጽኖ ፈጥሮ የሚታይበት ብዙ ነገር አለ። ድካሙም ደግሞ በዛው ልክ እንዳለው ያክል ያኔ ተጽኖ ፈጠረ። ኢቭን 12ቱ ደቀ መዛሙርቶች ዓለምን እንደ አጥለቀለቁት ያክል አሁን ግን ይሄን ያህል ከዛ ዘመን በኋላ ያለውን የቤተክርስቲያንን ስፋት ሩጫ ስናየው እንደዛ ያክል ሄዷል ወይ ስንል ትንሽ ጥያቄ የሚፈጥር ነገር ይኖራል። እና እነዚህ ነገሮች እንዳሉ ሆነው አሁን ላይ ግን ያ በአውሮፓውያንም የነበረው የቤተክርስቲያን ወይ የክርስቲያኖች መብዛት የክርስቶስ መገለጥ መታየት ብላም በብዙ ነገር እየተሸፈነ እየደበዘዘ አሁን በያለንበት አገር ላይ የቤተክርስቲያን ውጤት ምን እንደሆነ እናያለን። ጥቂቶች ደግሞ ስቲል ታማኝ ሆነው እግዚአብሔር መረርቷቸው ደግሞ በብዙ እየሰሩ ያሉ አሉ። እና ለዚህ ሁሉ መቼስ እግዚአብሔር ይመስገን በዘመናት ሙሉ እግዚአብሔር እየሰራ የበዛ የሰፋ የሚሄድም ነገሮች አሉና ግን እንደገና አሁን ነገሮችን እያጠበብናቸው ስንመጣ ቀድም በንግግር ላይ ብዙ እየነካ የሄድካቸው ነገሮች አለ። አጥብበን ወደ ሀበሻ የሚለው ነገር ጋር ስንመጣ ወደ ሀበሻው ኮሚኒቲ አሁን ወደ መጣህበት ሐሳብ ከመግባታችን በፊት እኔ ላነሳ ያልኩትም ነገር ነበረኝ። ተተኪ አለመኖር ተተኪን አለማፍራት የሚባለው ነገር አንዱ ሰው ብቻውን እስከሚያልቅ ድረስ መሮጥን አሁን ነው የመጣው ብለንም እንዳንን ቀደም ያለውም ትውልድ ወይም አባቶች አፍርተው ከስራ አሳድገው ሲያወጡ አላየናቸውም እና ብዙ ያ ነገር ስላልበዛ አሁንም ያለው ትውልድ ወይም ተነሳ የሚባለው አገልጋይ ራሱና ራሱ ብቻ ሆኖ እንዲሮጥ ወይንም ደግሞ እዛ ጋር በፊት በቤተሰብ ዙሪያ የነበረ ከነበረ አሁንም ደግሞ እዚህ ጋር በሆነ ነገር በክልል የተሰራ የሚመስል ነገር አለው እና ለዚህ ነገር ከዚህ በኋላ ያለው እንዴት እንደሚቀጥልም ጥያቄ እየፈጠረ ከበፊትም ደግሞ ተተኬ ሳያፈራ በመቆየት እና በመኖር እዚህ ለደረሰው ለሱ ላይ እስኪ ሰፋ አድርገህ ሐሳብህን እንድትሄድበት ስለፈለኩ ነው። እሺ፣ ለዚህ ነገር ምንድነው? አንደኛ ባህላችንን ማለት ነው። ባህላችን አንድ ልጅ ይወለዳል። ከዛ በኋላ ተወልዶ ያሳድጉታል፣ ያስተምሩታል፣ ምን ይታል 40 አመት ሞልቶ ከቤት እንዲወጣ አይፈልጉም ወላጆች ማለት ነው። 40 አመት ሞልቶት ማለት ቀላል እድሜ አይደለም። ስራም እየሰራ ነው፣ በምንም እየሰራ ነው። ገበሬውም ቢሆን ቢያገባም ከነሱ እንዲርቅ አይፈልጉም። ምንም ቢሆን ከነሱ እንዲርቅ አይፈልጉም፣ እንዲወጣ አይፈልጉም። እንዲያውም እናቶችማ በጣም ኃይለኞች ናቸው። እና ከዛ በኋላ በቃ ሳይርቅ እዛው ይቀመጣል። አሁን የነገር ወደ ቤተክርስቲያን መዘሰም ነገር ሆነ። አሁን ሰው እንመሰክርለታለን፣ ደቀ መዝሙር እናደርገዋለን። ደቀ መዝሙር አድርገን ልናደልበው ነው? ልንበላው ነው? ልንሸጠው ነው? ወይስ ምንድን ነው? አይደለም፣ እሱም አገልጋይ ሆኖ እንዲቀጥል ነው እንጂ እንዲያውም ደቀ መዝሙርነት ስናስተምረው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ሚለው ውስጥ እንዴት መስበክ እንዳለበት፣ እንዴት ማገልገል እንዳለበት፣ እንዴት መመስከር እንዳለበት ሁሉ ነገር ነው ኢየሱስ ክርስቶስ ያስተማረው። ልክ ሐዋርያት እንደሆኑት ማለት ነው። እንደዛ ወደው እሱ ስለምንድን ነው የሁላም የሆነው ያለ ስንት ዓመት ተቀምጦ በጌታ ቤት በቃ ያው ጥሪም የመጥቶለት ያው እንዲቀመጥ ነው እንዴ? ቤታችን ከእኛ ጋር ካልሆነ በቃ ይህን ሊባል ነው እንዴ? አይደለም። ግን ጌታ ኢየሱስ ክርስቶስ ጴጥሮስን አንድ ነገር አለው። ዮናሊስ ሆነ ትወደኛለን? ጌታ
እንደወዳት ታቃለ አለው። ጠቦቶችን አሰማራ፣ ከዛ ግልገሎችን ጠብቅ፣ በጎችን ደግሞ አሰማራ። የሚሰማሩ አሉ፣ የሚጠበቁም ደግሞ አሉ። ኦኬ፣ የሚጠበቁ በቤት ውስጥ የምትጠብቃቸው የምትንከባከባቸው ገና ያላደጉ አውሬ እንዳይበላቸው የምትጠብቃቸው አሉ። ደግሞ የሚሰማሩ ደግሞ አሉ። ወደ መስከሩ ጌታ ሰራተኞች እንዲልክ ለምኑ እንዳለው የሚሰማሩ ደግሞ አሉ። እነዛን ማሰማራት በጣም አስፈላጊ። ባለማሰማራታችን ቁልቁል እየገባን እየወረድን ይህን እንጂ ምንም ያገኘነው ቤነፊት የለም። መሰማራት የሚገባቸው ማሰማራት አለብን። እና ምንድነው በቃ ቤት ተቀመጥ ይባላል፣ ቤት ይሆናል። በቃ ዘሰት በቃ ቤት ከወላጆች ጋር ይቀመጣል። በቃ እድሜ ኩን እንደዛ የሆነ እና ከባህላችን አንደኛ የወረስ ነው። ሁለተኛ ደግሞ ካለማመንም የተነሳ ነው። እግዚአብሔርን ካለማመን አንደኛ፣ ሁለተኛ ሰውየውንም ካለማመን። አይሽ አንደኛ እግዚአብሔር አምላክ አምኖኝ ነው እኔ አገልጋይ ያደረገ፣ እኔም ደግሞ ሌሎችን ማመን አለብኝ። እኔ ቤት ያው ችሎታ ነው በየትኛው ጎበሱኝ ነው በአነጋገር እንኳን እንደፈለግኩኝ ነው የምናገረው። እውነት ነው እና በምንም ጎበዝ አይደለኝም እኔ። እንዲያውም በትምህርት ቤት እያለን ከሁሉም ማልወደው የነበረ አማርኛ፣ እንግሊዝኛና ፈረንሳይኛ ትምህርት ነው። ቋንቋ የሚባል ነገር አልወደው። ሂሳብ ምናምን ነገር ደስ ይለኛል፣ ግን እግዚአብሔር ግን ወደ ምን አስገባኝ? ወደ ቋንቋዎች አስገባኝ። እና አሁን የምመካበት አንድም ነገር የለም። ምን የምመካበት እኔ ችሎታ ነው ምናምን ምለው የለም። በቃ የለችም፣ ወሰዳታ እግዚአብሔር። ስለዚህ ምንድነው አንደኛ እግዚአብሔርን አለማመን ነው። እግዚአብሔር እንናምነው ይገባል። ሁለተኛ ደግሞ ሰውየው ደግሞ ልናምነው ደግሞ ይገባል። ኮሪያኖች አንድ ነገር ያደርጋል። የሚገርምሽ ነገር ያየኋቸው፣ ለምሳሌ አንድ ሰው እግዚአብሔር ጠርቶኛል ካለ ይጸልያሉ። ይጸልዩና ከዛ በኋላ ልክ ጳውሎስና በርናባስ ለጠሯቸው ስራ ልዩ እንዳለው እነሱም ይጸልዩና ከዛ በኋላ አሁን እግዚአብሔር ጠርቶኛል ነው ያለው አለ። ምእመናቸው ደግሞ በጣም ብዙ ነው። ከዛ በኋላ 2000 የሚሆን ምእመን ምናምን ይከለ ከዛሬ ቀን ጀምሮ ከእከለ ጋር እንድትሄዱ ይባላል። ምክንያቱም እኛ ጋር ምንድነው ኮንሰፕቱ፣ እግዚአብሔር ከጠራው ይብዛ ነው የሚባለው። አንድ ብቻውን መብዛት አይችልም። እረኛ ከሆነ እረኛ በጎችን አይወልድም። በጎች ናቸው በግ የሚወልዱት። ኦኬ። እኛ ጋር ግን በቃ እሱ እግዚአብሔር ከጠራው ከያምጣ ይባላል። እነሱ ግን ምንድነው የሚያደርጉት፣ አንድ 2000 ምእመን ይሰጧል። ለስድስት ወር ደግሞ ያች ማዘር ቸርች ነች ደሞዙ የምትችለው ለሰውየው። ግን በስድስት ወሩ ጊዜ ውስጥ አንደኛ ምእመን መብዛት አለበት፣ ሁለተኛ ራሱ መቻል አለበት። ካልበዛ ራሱ ካልቻለ ወደ ስራው ይመልሱታል። ምንም ማነሱም የለም። ይሄ ግልጽ ናቸው እነሱ። አየሽ፣ ስለዚህ ምንድነው ኢንከሬጅ ማድረግ ነው። እንዲያውም ምእመኖች ሰጥቶ ከእሱ ጋር የሚያገለግሉት አገልጋዮች ሰጥቶ ምናምንበት ከሆነ ሪሊ እግዚአብሔር እንደጠራው ካወቅን እንዲያውም ማድረግ ያለብን ምእመኖችም ሰጥተን አገልጋዮችም ሰጥተን ከዛ በኋላ ብቻው ሄዶ ምን ያደርጋል? ብቻው ሄዶ እኮ ምንም እኮ አያደርግም። ስለዚህ ሰጥተን ከዛ በኋላ ጎጆ ስንወጣ እኮ እውነት እኮ ነው። ዝም ብሎ እኮ ወላጆቻችን እኮ ውጣ አላሉንም። ሂድ እንደፈለክ በረንዳ እያደረግክ ምናምን በል አላሉንም። አትሊስት እኮ የሆነ ነገር እኮ ሰጥተውናል። አትሊስት በአቅማቸው የሆነ ነገር ሰጥተውናል። ጎጆ ስንወጣ ይህም ጎጆ እየወጣ አደለ መንፈሳዊ ስራ ነው የሚሰራው። ስለዚህ ምእምናን እንስጠው፣ አገልጋቸው ደግሞ እንስጠው እና ያገልግል። ሂዶ ያገልግል፣ እግዚአብሔር አምላክን ያገልግል። ከዛ በኋላ አይተን የተወሰነ ጊዜ አይተን እየደገፍ ነው፣ በገንዘብ ጭምር እየደገፍ ነው ካላለ አልተጠራ ማለት ነው። ተመለስ ወደ በታ አንተ ምእምኖችም ተመለሱ ማለት ነው። ፊት ለፊት ማስተማር ነው፣ ለህዝቡ ማስተማር ነው። ሳክሰስፉል ከሆነ በቃ ይቀጥል። እግዚአብሔር ስሙ ለዘላለም ይባረክ ብሎ እግዚአብሔር አምላክን ማመስገን ነው። እና ይሄ በጣም አስፈላጊ ነው። እኔ ሚኒስትሪ ያለኝ ወደ ስንት ሰው ነበር? ቆይ ብርሃን ሀብቴ አፍሪካ ፓስተር ሆናለች። ኦኬ፣ ብሩክ ሰይፉ ዲሲ። ኦኬ፣ ክብር ሰይፉ ኦሃዮ ሆኗል። ግዛቸው በጋሻው ፊላደልፊያ ሆኗል። ኦኬ፣ አዲስ ዓለም አሰፋ፣ እሱ አልወጣም ብላ ተናገረች። ዘማሪው አዲስ ዓለም አልወጣም ብላ ተናገረች። አገባች እዛ ኢትዮጵያ ነው የምትዘምረዋለች። እዮብ በቀለ የሚባልም እሱም እዚህ ነው ሆነ እዛ ሆነ በቃ ዘሰት እና ምንድን ነው ለሰዎች በር መክፈት እጅግ በጣም መልካም በር መክፈት። እኔ አንድ ነገር እግዚአብሔር አምላክ ተናገረ አንድ ጊዜ በ97 ዓመተ ምህረት ዴይተን የሚባል ቴክሳስ ውስጥ የቺካጎ ኮንፈረንስ የሚባል አለ እና እዛ ዶክተር ቤተ እንዲያው ዩቲዩብ አለ መሰለኝ ሲጠይቀኝ
ጠየቀኝ። ከዛ በኋላ መለስኩኝ። ከዛ በኋላ እንጸልይለት አለና ፓስተር ቶሎሳ፣ ፓስተር ዳንኤል፣ ፓስተር ዘለቀ እና እነ ዶክተር አለሙ ምናምን ሆነው ጸልዩ። ሲጸልዩልኝ በኋላ ፓስተር ዳንኤል ይልና ከዛ በኋላ እግዚአብሔር እንዲህ ይላል፣ አንተ ልጅ በዓለም ላይ በከባድ ፍጥነት ነው የምትረጠው፣ ከማንም በላይ በከባድ ፍጥነት የምትረጠው ያለ ግን ሌሎች ብዙ ወጣቶች አሉኝ እና ለእነሱ በር እንድትከፍትላቸው ነው አለ። እኔም ደግሞ ያስኳታቸው ነገር አለቀኳት። ለሰዎች እውነቴ ነው፣ የትም ቦታ ሄጄ ያውቁኛል፣ የትም ቦታ ብሄድ ያውቁኛል። እና ይከላይ ከላይ የሚባል አገልጋይ እኔ አምንበታለሁ እና እኔ እንደምታምነኝ ይከለም መጥቶ ያገልግላችሁ እላለሁ። ከዛ በኋላ ሰዎቹን መላክ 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 ከኔ ጋር ሲያገለግሉ ነበር። እውነቴ ነው፣ ስቴዲየም ያገለግሉ ነበረ። ልክ ነው የሚሰብካለው ተራ ጠብቀ እነሱም ደግሞ ተራቸው ጠብቀው ይሰብካሉ። እነ ካሳሁን ለማ ሁሉ ይሰብኩ ነበረ። እነ ከበር ሰፉ ሁሉ ይሉ ነበረ። አጋንንት ያስወጣሉ ምን ይላሉ ምን ይላሉ ሁሉ ነገር ሴቶቹም ጭምር። እና እንደዚ አድርገ ካላመንካቸው በቀር አለረዛ ካላሳደግን በስተቀር መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸው ይላል አለ። መከሩ ብዙ ነው ይልና but the workers are few ነው የሚለው። few አይደለም few is almost few is almost none few ማለት almost none ነው። few ማለት ግን ጥቂቶች አንዳንድ ይዛሉ። በምን ለከዋለን ጥቂቶች መሆናቸው? ለምሳሌ በአንድ ሀገር ዩኒቨርሲቲ ተመርቀው ወደ ስራ ዓለም የሚገቡ ልጆች በአንድ አመት ይው አገር ነው። በዛ አገር ግን እግዚአብሔር ጠርቶኛል ብለው የሚናገር almost few almost none በቃ almost none የለም። ስለዚህ እንዲህ በሆነበት ጊዜ ታዲያ እኛ ቦታ ካልሰጠናቸው ካላሳደግናቸው ሰዎችን እንከረጅ ካላረግናቸው እንከረጅ ካላረግናቸው እንዴ ፓስተር የሆነው ምክትል ፓስተር ያደርግ እዛ በኋላ አየሽ፣ ለምሳሌ በሀምሳ ቁጥር በጨመረ ቁጥር ሌላ ፓስተር እየተተካ ከሄደ በጣም ብዙ ፓስተሮች ይሆናሉ አገልጋዮች ራሱ። ከዛ በኋላ አንደኛ ለመከፋፈልም ምክንያት አይኖርም፣ ሁሉም አገልጋዮች ይሆናሉ፣ ሁሉም አገልጋዮች ይሆናሉ። ደግሞ አውትሪች በሚኖርበት ጊዜ ደግሞ ለዛ አውትሪች የሚያገለግሉ ደግሞ ሰዎች አሉ። በጣም ብዙ በጣም ብዙ በጣም ብዙ እንበዛለን ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። ለምሳሌ እናንተ ፈረንጅ ሀገር ነው የምትኖሩት አይደል? ፈረንጆች አሉ። የፈረንጆች አውትሪች ለምን አይኖራቸው? ለምሳሌ እናንተ አትስፋኩሽ፣ ልጆቻችሁ ግን ማስፋክ ይችላሉ። ለምን ለእነሱ አትሰጧቸው? ለምን አታምኗቸው? ለምን አታምኗቸው? እንዴ አሁንም ልጅ ነው እንዴ? ልጅ ነው እድሜ ልኩ ልጅ ነው እንዴ? ለምን አታምኗቸው? ማመን እኮ በጣም አስፈላጊ ነው። ማመን በጣም አስፈላጊ። ኦኬ፣ እኛ ካልቻል ነው ለሚችለው መስጠት። እንዴ ልጆች እኮ ጎበዞች ናቸው። እንግሊዝኛው አቀላጥፎ ነው የሚችሉት። ቀልድም ቢሆን ምናምን ቢሆን ምናምን ቢሆን አይሸወድም፣ አቀላጥፎ ነው የሚችሉት። ለእነሱ መስጠት ነው። እነዛ ልጆችን ማሳደግ እጅግ በጣም አስፈላጊ ነው። ስለዚህ ለእነሱ ቦታ መስጠት እጅግ በጣም አስፈላጊ ነው። አየሽ፣ እኛ ፒፕል ቲች ዘ ዌይ ዘ ወር ቶት ይባላል። ሰዎች በተማሩበት መንገድ ነው የሚጓዙት ይባላል። እኛ በተማርንበት መንገድ እኛም አሁኑ ከቀጠልን እግዚኦ መሐረነ ክርስቶስ እግዚኦ ነው የሚባለው። እውነት እግዚኦ ነው የሚባለው እና እግዚኦ ነው የሚያስብልና እንዴት ተደርጎ እንደዚህ ይሆናል? እንዴት ተደርጎ አሁን እንደዛ ከቀጠለ እንዴ መጨረሻ ላይ እኮ እኛም እኮ አየሽ ፈረንጆቹ ሳይተኩ ቀርተው ከዛ በኋላ ሶስት አምስት አሮጊት ለዛውን በየቤተክርስቲያን ቁጭ እንደዛ እኮ እንሆናለን። እኛ እኮ እናረጃለን እኮ ቆጥሩ ነው ዝም ብለን መካድ እኮ የለም ምንም ይሄ እንዴ ከዛ በኋላ እዛው ቁጭ ብለህ ትቀያታለህ። እና ግን ልጆቻችን ግን አንደኛ ከነጫቸው ጋር ማምጣት ይችላሉ። ስፓኒሽ የሚናገረው ማምጣት ይችላሉ። ቻይኒዝ የሚናገረው ማምጣት ይችላሉ። እነሱ አክቲቮች ናቸው፣ ያውቁበታል፣ ቋንቋውም ሁሉ ነገር አቀራረቡም ይችሉበታል። እኛ እንደማችሉ ስለምን ቆጥራቸው ነው? እግዚአብሔር አምላክ ካመናቸው እኛም ደግሞ እንመራ እግዚአብሔር አምላክ ቦታ እንስጣቸው። እና ስለዚህ የሀበሻ እያልክ እድሜ ልክህን ከምትል ለፈረንጆቹ ማድረግ አውትሪች ብለህ ጀመር። ለአንድ ልጅ ስጡት አውትሪች ብሎ ጀመር። አንድ እግዚአብሔር አምላክ የጠራው አንድ ትንሽ ልጅ ሆን የትንሽነት ጉዳይ እኮ አይደለም። አንድ ጊዜ ስፔን አገር ጅ የስምንት ዓመት ልጅ እግዚአብሔር አስነሳው። ስምንት ዓመት ነው ልጁ ሲሰብክ፣ እውነቴ ነው ሰው ንስሐ ሲገባ ስፔሻሊ ዚጌና ለዝቢያን የሆኑት ንስሐ ሲገቡ እዛው ቤተክርስቲያን ተኝተው ነው የሚያድሩት እያለቀሱ። ግን ልጁ ከወጣ በኋላ ከቤተክርስቲያን ከወጣ በኋላ ግን ከልጆች ጋር ይናፍ በቃ በቦክስ ይላቸዋል ልጆቹን። በኋላ ህዝቡ ጥያቄ ተፈጠረበት፣ ይሄ እግዚአብሔር ሰው ነው ግን ልጆችን ደግሞ ይመታል አሉ።
ያገ ተፈጠረባቸው። ግን አንድ ክርስቲያን ሳይኮሎጂስት ነው ይሄን መፍትሄ ያመጣው። ምን አለ? ይሄ ልጅ እኮ እንደ ልጅ ማደግ አለበት። እዚህ መድረክ ላይ ሲወጣ እግዚአብሔር ነው የሚያናገረው አለ። እዛ ሲሄድ ደግሞ እንደ ልጅ እኮ ማደግ አለበት። ጤናማ ልጅ እኮ የሚባለው እኮ እንደ ልጅ የሆነ አስተዳደግ ሲኖረው ነው እንጂ ያለ እድሜው አሁን ዝም ብሎ ህፃን ልጅ ሆነ ጭራ ይዞ ምናምን ምናምን ቢል ይሄ ነገር አያስኬድም። እንደ ልጅ ማደግ አለበት። አሁን እንደ ልጅነታቸው ብሄበራቸው ያው እንዳለ ነው። ግን እግዚአብሔር ካስረሳቸው ግን እግዚአብሔር አምላክ እንመነው፣ እግዚአብሔር ስሙ ለዘላለም። ከዛ በኋላ እየሰፋን እንሄዳለን ማለት ነው። ስለዚህ እኛ እግዚአብሔር አምላክ እንመነው። እንደዛ እግዚአብሔር አምላክ ደግሞ የታመነውን ይመራል። አሜን ዶክተር። የሚገርመው ነገር አሁን እንዳልከው እንግዲህ አሁንም ደግሞ ሞርስ እንጠቃ ከሀበሻ ከሚለው ያው እዚህ በየሀገሩ የምንኖረው ሰዎች ከአገልጋይ ተተኪን ካለመተካት የተነሳ ያለው ችግር እውነትን እንነጋገር ካልን እየቀጠለ እዚህም ተጓቶ መጥቶ የያዘን ችግር እንደሆነ መቼም የሚታወቅ ነው። እና አንደኛ ለአካባቢያችን ላለው ህዝብ እንቅፋት ነው የምንሆነው። ምክንያቱም ከራሳችን አንድ አለመሆን፣ ከራሳችን መለያየት፣ መገፋፋት የተነሳ የምንታወቀው በፍቅራችን ሳይሆን በጥላቻችን፣ በመከፋፈላችን ይሄ እየበዛ ሆኗል። ከዛ ላይ ደግሞ እንደ አሁን ምናልባት እንደ አንዳንድ ቤተክርስቲያን እንኳን ሁለተኛ ፓስተር ይኑር ከተባለ የሁለቱም እንኳን አመለካከት አንድ የማይሆንበት ነገር አለ። አሁን ምንድነው? ነገር ግን ወንድሞች ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል አይደለ? ቆሮንቶስ ላይ። ስለዚህ አሁን እንደውም አንዳንድ ቦታ ላይ ጎልቶ የሚታየው ሁለት ሰው ከሆነ ምዕመኑን ግራ የሚያጋባ፣ አማኙን ግራ የሚያጋባ፣ ሁለት ማሊያ እያስለበሰ ህዝብን የሚያስኬድ የሚያስሮጥ፣ የአንዱ ቲፎዞ እና አንዱ ቲፎዞ መሆን እንጂ በህብረት ማገልገል ወይም ደግሞ በመቀባበል ማገልገል፣ አንድ ቤተክርስቲያን ውስጥ ቁጭ ብሎ ሺህ መከፋፈል ገባ፣ ፍቅር ሳይኖረው፣ ህብረት ሳይኖረው፣ አንድነት ሳይኖረው፣ ሳይዋደድ ኢቭን እግዚአብሔርን ያገለገለ የመሰለ መውጣት መግባት አለና ችግሩ ሰፋ። ውጭ ሀገር ያለ ሰው አምኖ ሰዎችን ወደ ክርስቶስ ያመጣው የትኛው ቸርች ነው ብዙ ያፈራው ብለን ብናይ እያንዳንዳችን ከያለንበት ቤተክርስቲያን ከያለንበት አካባቢ ማወቅ ይቻላል። ይሄ ትልቅ የሆነ ችግር ነው ያለው እና እንደውም አንዳንድ ጊዜ የኮቪድ ነገር ሰው የሚመካበት እንዳይኖረው ወይም የሚከፋፈልበት እንዳይኖረው ያደረገበት አንድ አቅጣጫ አለ። ሌላኛው አቅጣጫ ደግሞ ኮቪድ ደግሞ ሁሉንም አገልጋይ አድርጎ ደግሞ ያወጣበት አለ። ሁሉም ሰባኪ፣ ሁሉም አስተማሪ፣ ሁሉም ተናጋሪ የሆነበትም ነገር አለ እና ይሄ ችግሮች በጣም ጎልተው ይታያሉ። ልጆችን እንኳን አሁን እዚህ ተወልደው እዚህ አድገው ልጆች አሉን ወይም ይዙ ደረጃ ደርሰዋል ከተባለ እነዚያ አባቶች ወይም ወላጆች ተጽዕኖ በመፍጠር ኤግዛክትሊ እነሱ ሲያደርጉ የነበሩትን እንዲያደርጉ ወይንም በዛ በሀበሻው ክልል ብቻ እንዲሆኑ ሰፍተው እንዳይሄዱ እንዳይወጡ ከሆነች ከነሱ ካስቀመጧቸው ፍሬም ውስጥ እንዳይወጡ አድርገው ከመያዝ የተነሳ ያ ተጽዕኖ ያድርባቸው እና አንዳንዶቹ ፈርስትሬት አድርገው ይወጣሉ። ዓለም ያለው ሌላ ነው፣ አካባቢያቸው ያለው ሌላ ነው፣ እዚጋ ደግሞ ቤተክርስቲያን በሚባል ነገር ላይ ያለው ተጽዕኖ ሌላ ነው እና ይሄ ነገሮች አሉ። ብዙ ድካሞች አሉ፣ ብዙ ጉድለቶች አሉ። ቀደም ያሉት ሰዎች ልጆችን አምጥተው ፊት አድርገው ወደ አገልግሎት ወደ እግዚአብሔርን ነገር አውቀው ወደ ማሳየት የሚያደርስን ኢንካሬጅመንትን ሳይሆን ሌላ ነገሮችን እያዩ እንዲያድጉ ነው ብዙ ጊዜ ሆነው እና እነዚህ ክፍተቶች ሰፍተዋል። እዚህ ጋር ስታይ አሁን ቅድም እንደተናገርከው የቋንቋ አለ፣ የባህሉ አለ፣ የቤተሰቡ አለ። ከዛ ላይ እንደገና ተጨማሪ የመንፈሳዊ ነገርም ደግሞ ተጽዕኖ ሰፍቷል። ትውልድና አባቶችና ወጣቶች ወይም ልጆችና አባቶች የሚገናኙበት ክፍተት በጣም ሰፊ ሆኗል እና ይሄንን ነገር እንዴት ማቀራረብ ይቻላል? እንዴት ማገናኘት ይቻላል? በመሀል ያሉትስ ድክመቶች አሁን ከዚህ በላይ አስተማሪ ጊዜ እኛ ብዙ ጊዜ በአገልግሎታችን ላይ እናነሳዋለን እና
ከዚህ ጊዜ በላይ አስተማሪ የሚሆን ነገር የለም። ይሄ ያለፈንበት ያለነው ወቅትና አልተመለስንም ግን አልተስተካከልንም ግን ድፍረቱ ኃጢያቱ ጥላቻው መላእክቱ በዛና ለእንደዚህ አይነት ነገር እንደው ምን የምትለን ነገር አለ? እሺ ምንድነው አገልግሎት አገልግሎት ለምሳሌ ሁለትም ይሆነ ሶስትም ይሆነ አሁን አንድ ነገር ማስተዋል አለብን። አሁን ለምሳሌ ክርስቶስ ኢየሱስ ወደ ላይ በወጣ ጊዜ ሁሉን ይሞላ ዘንድ ለቤተ ክርስቲያን አንዳንዶችን ሐዋርያት ቀጥሎም ነቢያት ቀጥሎም ወንጌላውያን ቀጥሎም አስተማሪዎች ቀጥሎም እረኞችን ሰጠው ብሎ ይናገራል። ዓላማቸው ለምንድነው? እነዚህ አምስቱም ዓላማቸው አንድ ነው፣ የእግዚአብሔር ቃል መስበክ ነው። ዓላማቸው የእግዚአብሔር ቃል መስበክ ነው። የእግዚአብሔር ቃል ማይሰብክ ነቢይ ከሆነ ነቢይ አይደለም። ኦኬ፣ ኦፊስ አይደለም። የነቢያት ነቢይነት ስጦታ አለው ሰው ነው። የእግዚአብሔር ቃል ማይሰብክ ሐዋርያ ከሆነ ሐዋርያ አይደለም። የእግዚአብሔር ቃል ማይሰብክ አስተማሪ ከሆነ አስተማሪም አይደለም። የእግዚአብሔር ቃል ማይሰብክ እረኛ እረኛም አይደለም። አንደኛ ሁሉም የእግዚአብሔር ቃል አገልጋዮች ናቸው። ግን የእግዚአብሔር ቃል በሚያገለግሉበት ጊዜ እያንዳንዱ የተለያየ ጊፍት አለው። እያንዳንዱ አሰራር ልዩ ልዩ ነው። እንደሚለው አሰራራቸው የተለያየ። ለምሳሌ አስተማሪ የሆነ ሰው ማክሲማም መስማት የሚፈልገው ድምጽ አሜን ሃሌሉያ ሲባል እንዲሰማ አይፈልግም። መጽሐፍ ቅዱስ ስትገነጠል ነው የሚስማት የሚፈልገው። በቃ ሰንሰት። ኦኬ፣ ነቢይና ወንጌላዊ የሆነ ደግሞ አሜን ሃደሪ አሜን አሜን የሚል ጩኸት እንዲጮሆ ይፈልጋል ሰው። አሁን ለምሳሌ ሁለቱም ካሉ ያኛው ምን ይላል? ቤተ ክርስቲያን እኮ መቃብር አስመሰለው ይላል። ያኛው ደግሞ የእብዶች ቦታ አስመሰለው። ግን የእብዶች ቦታም አይደለም መቃብርም አይደለም ቤተክርስቲያን። ግን እግዚአብሔር አምላክ በዛኛው እንዲታነጹ በዛኛው እንዲታነጹ ስለፈለገ ነው። እግዚአብሔር አምላክ እንደዛ የሚያደርገው እና ስለዚህ ሰው ራሱ ማስተዋል አለበት። ምንድን ነው ግሬሱ? ኦኬ፣ ፓስተር ይባችላል እንዳልኩሽ እኔ አድን ይበሉኝ በቃ ራሱ አቋለሁ። ኦኬ፣ እና ግን ሰውየው ፓስተር ይባል እንጂ አስተማሪ ሊሆን ይችላል። በቃ አስተማሪ ሊሆን ይችላል፣ ግን ፓስተር ተባለ እና ከዛ በኋላ ወይ ደግሞ ሌላ ጸጋ ሊኖረው ይችላል። እና እንደዛ ጸጋቸው የተለያየ ከሆነ እንደዛ። ግን አንድ ነገር አለ በእኛ በሀበሾች መካከል ሚታል። አሁን ለምሳሌ ሐዋርያት ናቸው የበላይ ነው የሚባለው በእኛ በሀበሻ። ግን ኢየሱስ የሐዋርያት አለቃ ነው ወይ የሚባለው? ኢየሱስ አየሽ፣ ሁሉም የኢየሱስ አገልግሎቶች ናቸው። የእምነታችን ሐዋርያና ሊቀ ካህናችን የሆነው ኢየሱስ ተመልክተን ይላል። ኢየሱስም ነቢይ እንደነበረ ራሱ መስክሯል። ኢየሱስ ወንጌላዊ እንደነበረ ለድሆች ወንጌል እንሰብክ ዘንድ ልኮኛል አለ። በትምህርቱ ደግሞ ፈሪሳውያን ሁሉ ተገረሙ ይላል። አስተማሪም ነበረ፣ መልካም እረኛ ነኝ ደግሞ አለ። ኢየሱስ አገልግሎት ነው፣ ሁሉም ነገር ኢየሱስ ያገለግለው ነው እንጂ ምናገለግለው፣ ኢየሱስ ያላገለግለው ነገር አናገለግል። ኦኬ፣ ግን ኢየሱስ የእረኞች የሐዋርያት አለቃ ይባላል ወይ? አይባልም። ኢየሱስ የነቢያት አለቃ ይባላል ወይ? አይባልም። ኢየሱስ የወንጌላውያን አለቃ ይባላል ወይ? አይባልም። ኢየሱስ የአስተማሪዎች አለቃ ይባላል ወይ? አይባልም። ኢየሱስ የእረኞች አለቃ ይባላል ወይ? አዎ ይባላል። አንዲያ ጴጥሮስ ምዕራፍ አምስት ላይ ሄደን ስንመለከት ምን ይላል? የእረኛ አለቃ ሲገለጥ የምታገኙትን የክብር አክሊል ተስፋ አድርጉ ይላል። የእረኛ አለቃ የእረኞች አለቃ ሲገለጥ አይሽ። አሁን እረኞች ባይዘው ወይ ኃላፊነታቸው ለሁለት ነው። ለመምንም ኃላፊዎች ናቸው፣ ተጠያቂነት አለባቸው። ለአገልጋዮችም ተጠያቂነት አለባቸው። አሁን ወንጌላዊ መሆን ነቢይ መሆን ሀሌሉያ ብለህ በቃ ሰው ሁሉ አስደስተህ መሄድ ነው። እረኛ መሆን ግን አንደኛ ሁል ጊዜ እዛው ቤተክርስቲያን ነው። እረኛ ኃላፊነቱ ቀላል አለ። ዱዋል ኃላፊነት ነው። በመንፈሳዊ ኃላፊነት አለበት፣ በኑሯቸውም ኃላፊነት አለበት። እረኛ መሆን ማለት ነው። ለምሳሌ አንድ ልጅ ተወለደ እንበል። ተወልዶ ወደ ጌታ የሚያቀርብ እሱ ነው። ኦኬ፣ ልጁ ከዛ በኋላ ሲያድ ሲያመው ምን ሲለው ጸልይለት ፓስተርና ምናምን እየተባለ ሁል ጊዜ እሱ ነው። አንድ ሰውዬ ኦኬ፣ አደገ ልጁ፣ ትምህርት ማረ፣ ደህንነት ትምህርት፣ ጥምቀት አጥምቀው የሚያጠምቀው እሱ። ኦኬ፣ ከዛ በኋላ ልጁ አደገ፣ የሚያጋባው እሱ፣ ልጁ ሞተ፣ ቀባሪው እሱ። የሰውዬ ምን ያስብላል? ሁል ጊዜ ረቅ አይናችን የሰውዬ የሚያስነሳልን በተገኘ ያስብላል። ሁል ጊዜ እሱ ነው። ግን እግዚአብሔር አምላክ አስቀምጦታል። እግዚአብሔር አስቀምጦታል እና በቃ ይቀምጣል። በቃ ዘስት። ግን እነሱ እረኞች አየሽ፣ ሁለት ኃላፊነት ነው ያለባቸው። የመመኑም ኃላፊነት አለ፣ ስፒሪቹዋል ኃላፊነቱ አለባቸው። ፕላስ
የኑሮ ኃላፊነት ደግሞ አለባቸው። እንዲያውም ሲሰብኩ አሁን አንድ እንግዳ አገልጋይ መጥቶ እናንተ ጋር ቢሰብክ ዋ እግዚአብሔር ተናገረን ምናምን ነው የምትሉት። ፓስተሩ ቢናገር ግን እግዚአብሔር ተናገረን አይልም። ምክንያቱም ሰው አይ ስለሚያቀኝ እኮ ነው የቤት ጣጣ እኮ ነው የሚናገረው ያለ ምናምን። ኦፍኮርስ ቢናገርም ለሰው ነው የሚናገረው። ለድንጋይ ታዲያ ይናገር እንዴ? ለግንብ ይናገር እንዴ? ሰውየው ኦኬ መታነጽ ያለበት በቃ የመከራው ነው። ዛስት እግዚአብሔር ስሙ ለዘላለም ይባላል። ግን እንደዛ የሚባሉ ናቸው። እና ምንድን ነው ሁለቱም አገልጋዮች አንደኛ መግባባት አለባቸው፣ መመካ አብረው ደግሞ መጸለይ አለባቸው። አባብ ኦል አንድ ቤተክርስቲያን የሚያስገለግልቆነ ድረስ መግባባት ደግሞ አለባቸው። አንተ በዚኛው ኤራ፣ አንተ በዚኛው ኤራ ያዝ መባል አለባቸው እንጂ ህዝቡ እኔ አፖሎስ ነኝ እኔ ጴጥሮስ ነኝ እኔ ክፋ ነኝ ምናምን ነኝ እንዲህ ማድረግ የለባቸው። ቆሮንቶስ ውስጥ የነበረ እኮ ነው ሂስትሪ ረፒትስ ኢትሰልፍ። አዲስ ነገር ባይ ወይም ይመጣ ያለው የድሮ ረፒት ራሱ ነው ደግሞ የሚመጣው። እና አሁን እንደዛ ከሚሆን እንደዛ ከሚሆን ሁለቱ ተባብረው ቢሉ ግን አንደኛ መወገድ የሚገባውን ሰው ያስወግዳሉ፣ መቀበል የሚገባውን ሰው ደግሞ ይቀበላሉ። ሁለቱ ግን የተለያዩ ከሆነ ግን አንደኛው ለምሳሌ የእንጀራ እናቱን ከእናንተ መካከል ያገባ ሰው አለን አለ። ምክንያቱም የሚቀበሉ ሰዎች ስላገኘ ነው። ፍሬንድ ነች ይች ተዋውቋት እያለ ያስታውቃል ቤተክርስቲያን ውስጥ። ጳውሎስ ግን አልፈቀደለትም። አየሽ፣ የማይፈቅድለት አሉ፣ የሚፈቅድለት ደግሞ አሉ፣ የሚፈቅድለት ሰዎች ደግሞ አሉ። ዲዮጥራጢስ ታውቂያለሽ አለ ሶስተኛ ዮሐንስ ነው ያለው መሰለኝ ዲዮጥራጢስ የሚባል እነ ዮሐንስ እንኳን አይቀበልም። ብዙ ክርስቲያኖች እንዲቀበለው ሰዎችን አይፈልግም። እነ ዮሐንስ ቢመጣ አይቀበልንም አለ ዮሐንስ። መቀበል የሚገባቸው እንዳይቀበሉም ያደረግ፣ መቀበል የለባቸው እንዳይቀበሉም ያደረግ። እንደዚህም አይነት አገልጋይ አለ ዲዮጥራጢስ። ዲዮጥራጢስ ማለት አንድ ጊዜ ግሪክ ሀገር ሄጄ ሳገለግል ምን አለኝ፣ ዲዮጥራጢስ ማለት እኮ ምግብ ወዳጅ ማለት ነው፣ ሆዳም ማለት ነው አሉ። እነሱ ናቸው ነገር እንግዲህ እኔ ቋንቋም አልችለም። እና ሆድ ወዳጅ ነው። ሆድ ወዳጅ ስለሆነ የሚጋፉት ሰዎች እንዲመጡበት አይፈልግም። እና የሽ አንዳንዱ እንደ ዲዮጥራጢስ ሆነ፣ አንዳንዱ እንደዚ ኃጢአት እያደረገ የሚፈቅድለት አለ፣ አንዳንዱ ደግሞ የሚከላከል ለሰይጣን አሳልፈ እንዲሰጥ ፍርድ ነው የሚል አለ። ስለዚህ እርስ በርስ መግባባት እጅግ በጣም አስፈላጊ ነው። እርስ በርስ መጸለይ እጅግ በጣም አስፈላጊ ነው። እርስ በርስ መመካከር በጣም አስፈላጊ ነው። አገልጋይ እኮ ከሰው ሁሉ ይልቅ ባይዘወይ ጓደኛ የሌለው አገልጋይ ነው። ግን አገልጋይ ጓደኛው ማድረግ ያለበት አንደኛ መጽሐፍቶችን ነው። መጽሐፍቶችን ጓደኛው ማድረግ ያለበት አመንሽም አላመንሽም በወር ውስጥ 10 መጽሐፍ አነባለሁ፣ 10 መጽሐፍ አነባለሁ። ምክንያቱም መጽሐፍ ምንም ባላቀውም ሰውየው ልክልኬን ያስገባኛል። ልክልኬን አይፈራኝም፣ ልክልኬን ያስገባኛል። ስለዚህ አንደኛ ማንበብ መቻል አለባቸው። በማንኛውም ሳብጀክት ቢሆን ከመእምናቸው ሻል ያለ በመንፈሳዊ ነገር ደግሞ የበለጡ መሆን አለባቸው። አለበዛ መእምናቸው ከበለጣቸው ይንቃቸዋል። ስለዚህ እንዳይናቁ ራሳቸው መጠንቀቅ አለባቸው። ህዝቡ ዲቪዥነር እንዳይሆንና ከፋፋይ ሆነው ከዛ በኋላ ወደዛ ውስጥ እንዳይገቡ መጠንቀቅ በጣም አስፈላጊ ነገር ነው። ሌላው ደግሞ ምንድነው ቤተክርስቲያን የምታዝበት ነገር አለ። ቤተክርስቲያን አንደኛ ቤተክርስቲያን አደገች ሲባል አንደኛ በቁጥር ነው፣ ሁለተኛ በአገልጋዮች ብዛት ነው፣ ሶስተኛ ደግሞ በኢንካም ብዛትም ጭምር ነው፣ ገንዘብም ጭምር ነው። ኦኬ። ምክንያቱም አንድ ቤተክርስቲያን አደገ ከተባለ ህንፃው የራሱ ይገዛ ምን ይላል ኦል ዚስ ነገሮች አለ አላለ። አሁን ምን ማሰብ አለበት? የአንዋል የአመቱ እድገት የሚባል የምእመናን እድገት፣ የአመቱ የምእመናን እድገት እንዴት ነው የሚለካ ብንን በሂሳብ ለምሳሌ ብናስበው የአሁን ያለው እድገት መቀነስ የአምናው እድገት ሲካፈል ለአምናው ሲባዛ በመቶ ካደረግ ነው ፐርሰንቴጅ እናገኘዋለን። አድገናል አላደግንም፣ ኔጌቲቭ ይሄን ነው ወይስ ፖዚቲቭ የሚለው በዚህ ነው የምናውቀው። አኑዋል ግሮዝ ሬታችን ለማወቅ የአሁን ያለንበት ግሮዝ መቀነስ የአምና የነበርንበት ግሮዝ ሲካፈል ለአምና ለነበርንበት ቁጥር እና ከዛ በኋላ ሲባዛ በመቶ ካደረግ ነው ከዛ በኋላ ፖዚቲቭ ይሄን ኔጌቲቭ ይሆንን እናውቃለን። አቨሬጅ አኑዋል ግሮዝ ሬት ደግሞ ኦኬ፣ እስካሁን ድረስ ከተመሰረት ቤተክርስቲያናችን 10 ዓመት ሆኗል። በአስር ዓመት ምን ያክል እድገት አሳየን የሚለው ደግሞ ለማድረግ ከፈለግን ደግሞ ምንድን ነው የምናደርገው? አንደኛ
የመጀመሪያ ቁጥር ቤዝ ቤዝ የሚባላል የመጀመሪያ ቁጥር አችን ማወቅ አለበት። የመጀመሪያ ቁጥር አችን ማወቅ አለበት። እና አሁን ያለንበት ቁጥር መቀነስ የመጀመሪያ ቁጥር ሲካፈል ለመጀመሪያ ቁጥር ሲካፈል ለአመት ሲባዛ በመቶ እናደርጋለን። ከዛ በኋላ ፐርሰንቴጁ እናቀዋለን። አሃ በዚህ በአስር አመት ይያክል ካደግን በሀያ አመት ይያክል መሆን አለበት። በሰላሳ አመት አየሽ ቶዮታ እኮ አምስት መቶ አመት ምን አይነት ምን ምርት እንደሚያገኝ ምናምን ሁሉ ያስባል። ቤተ ክርስቲያንማ ከአምስት ዓመት በኋላ ምን ያክል ይሆናል? ማውጣት ቆጥር እኮ ነው። እንዲህ ካሰላ ነው አንደኛ ለዚህ አገልግሎት ስሚያመች ምንድን ነው የሚለው ነገር ሪሶርስ ማንፓወራችን፣ አገልጋይ ብዛታችን፣ ሁሉም ማብዛት አለብን ለዚህ ያክል ለመድረስ። ሪሶርሳችን የገንዘብ መጠናች ማብዛት አለብን ኦል ዚስ ነገሮች ለማድረግ ማለት ነው። ስለዚህ ይህ ነገር የቸርች ሊሚትድ እንዳትሆንና እንዳትሞት የሚከላከል ነገር ነው። እና ሌላው ደግሞ የልጆች የነገርሽ ነገር አለ አይደል? ልጆች ልጆች ምንድን ነው? ልጆች እንደኛ ይሁን ብለን አንበል፣ እንደኛ ይሁን ብለን አንለን። አሁን እኔ ልጆች አሉ። አንዱ ኮምፒውተር ሳይንቲስት ነው፣ ግን ሰማይ ድረስ የተነጠቀ ነው። በጸሎት ነው የሚያገለግለው። በቃ እኔ ማደርገው ማክሲመም ማድረግለት ነገር ይህን መጽሐፍ አንብብ፣ ይህን መጽሐፍ አንብብ፣ ይህን መጽሐፍ አንብብ ብዬ ነግረዋለሁ። እሱ በአማዞን እያዘዘ ከዛ በኋላ ያነባል። ሴቷ ልጅ ደግሞ ትዘምራለች፣ ታስተባብራለች። ኖት ኦንሊ በአማርኛ መዘመር ብቻ አለም፣ በእንግሊዝኛ መዘመር ብቻ አለም፣ በስፓኒሽኛ መዘምራለች። እንዳሁን ትቀጥላለ በለኛለ ሌላ ቋንቋ ከእንግዲህ ወዲህ ይቀጥላለሁ። እና ተያይጣ አላትም አላትም። ለምን እንዴ እኔ ያልቻልኩትን ነገር እሷ በማለቷ ቀንቻ ነው እንዲማ ልጅ እኮ ነ በሁሉ ነገር ትብለጠኛ፣ በሁሉ ነገር እንዲበልጡ ይፈልጋለሁ። ኤቭሪስ በሁሉም ነገር ልጆቻችን ካልበለጡን በስተቀር ወን እንዲይዘን እኮ ያስፈልጋል እንዴ። አለበለዚያ ከኛ በታች ሆን እንዴ ከኛ በታች ሆን እንዴ። ልጆቻችን በሁሉ ነገር እንዲበልጡ ያስፈልጋል። የልጆች መጀመሪያ ስናስጀምራቸው የልጆች አገልግሎት ህፃናት አገልግሎት ጀምራቸዋለን። ከዛ በኋላ ያ ባይ ዘ ወይ የአሁን ልጅ ሞኝም አይደለም። አንድ ጊዜ ልጄ ሴልፎን ምናምን ስንገዛ እኛ ማንዋሉ እናጠናለን፣ ስንት እናጠናለን። በዛም ገባን አልገባን ስንት መከራ ነው። እነሱ ግን ጠቅጠቅጠቅ አድርገው ይሰሩታል። እና ከዛ በኋላ ሰው ኮምፒውተር ምናምን ያመጣና እያሱና ዳውንዳ እሱ ዝም ብሎ ማንዋሉ ሳ አንተ ማንዋል አታይም እንዴ? ሰው እኮ ስንት ዶላር አውጥቶ እኮ ነው የሚገዛው ምናምን አልኩት። ስለው አይ እኛ ዝም ብሎ ይገባናል ዲጂታል ኤጅ ነን አለ። እኛ ሳልኩት እናንተ የዳይድ ኤጅ ልጆች ናቸው፣ የሬዲዮ እና በወርጫም ቴሌቪዥን ናቸው አለን። ከዛ በኋላ ከኛ በፊት ምናልባት ስቶን ኤጅ ይሆናል እነሱ ሲማቱ በድንጋይ ሲፈጩ በድንጋይ ኤቭሪቲንግ በድንጋይ አለኝ። እና ምን ልች ብዬ ነው ልጆች አንደርስታንድ ያደርጋል። ፈጣኖች ናቸው። በአሁኑ ጊዜ ከፍጥነታቸው ጋር ካልሄድን በጣም ከባድ ነው። ከፍጥነታቸው ጋር ካልሄድን ለምሳሌ አየሽ በአማዞን ገብተው ሙዲ ሳይንስ ዲቪዲ የሚል ዲቪዲ ቢገዙላቸው አንደኛ የሚናገሩት ሳይንቲስቶች ናቸው። ሁለተኛ ዲቪዲ ነው የሚታይ ነገር ነው፣ በጣም የሚያስደንቅ ነገር ነው። አሁን ቤተክርስቲያን ገብተው አንድ ህፃን ልጅ ዝም ብሎ ያሻገረኝ በድል ያወጣኝ ከሚል አልተሻገረ በድል አልወጣም ምን አይተው ነው ተሻገረ ምናምን ዝም ብሎ ከሚል አይ ይሄኛው በሚገባው ቋንቋ አንደኛ መንፈሳዊ ነገርም እየነገረው ነው ሳይንቲስቱ፣ ሳይንሱም እየነገረው ነው፣ ወደፊት የሚሆነው ነገር እየነገረው ነው። በጣም ልጆቹ በጣም የትና የት ወጥቀው ይሄዳሉ። በሁሉ ነገር አካደሚካሊ ማን ይቻላቸው፣ ስፒሪቹዋሊ ማን ይቻላቸው፣ ምንም ማንም ቻለንጅ አያደርጋቸው። አሁን ሰው ሁሉ የሚፈራው ኧረ እግዚአብሔር ከተለ የሆነ ወይ አይከተለ የሆነ ወይ ምናምን ምናምን በማለት አይደለ፣ በሚበልጧቸው ሰዎች ሲነገራቸው ነው ልጆች ማነሱ። እኔ እንድችለው ኤክስፔክት አይደረግብኝ። ኦኬ ስፔስ ሳይንስ አሁን ሲና ማነሱ አምጥተን ዲቪዲ አድርጌ ሳሳያቸው እንጂ እኔም ራሴ ገርሞኝ ማየት ጀመርኩ። ከዛ ሳይንቲስቱ ምን አለ ጨረቃ ሲሄድ ናሳ ሲተኮስ ያሳያል እሱ እየነገረ ከዛ በኋላ ጨረቃ አርፎ ዘለል ሲል ያሳያል። ከዛ በኋላ እንዲህ ብሎ ሲያይ ጨረቃ መሬት ሰማያዊ ሆና ነው ወደ ላይ ነው የሚያዩት፣ ዘ ብሉ ፕላኔት ነው ማለት እና ከዛ በኋላ እምባ ይመጣ አለ። እምባ ይመጣ ግን መነጽር ሆኖ አይኔ ላይ ቁጭ አለ አለ እምባው ዲነዋይ አለ። ልጆቹን ይጠይቃቸዋል። አሁን ልጆቹም ይገር ይሆናል እንዴ እኔ ራሴ ይገረሙ። ዲነዋይ አለ እንደገና ሶስት ዲነዋይ አለ። እና ከዛ በኋላ ግራቪቲ ዜሮ ስለሆነ እምባ ሆነ ጠብ አይልም
መነጽር ሆኖ ነው ቅጫለው ከዛ በኋላ እንዲያርግ አቅቀን አስወከርኩ ተሞላ ተራቀ እና ከዛ በኋላ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ነው የጀመረው። እንዴት አርጎ ነው 3 ዳይመንሽን የሚፈጠረው? በስፔስ ታይም እና ማተር መኖር አለበት አንድ ነገር እና ማተር የለበት ምን ማለት መንበረልበት እሱ ግን ፈጠረ በመጀመሪያ ሲል ጊዜ ነው አለ። በመጀመሪያ ጊዜ past tense present tense future tense ይቀጥላል አለ። ሰማይ ሲል ስፔስ ነው x y z አክሲስ አለ አለ። ከዛ መሬት ሲል ማተር ማለት ነው። ማተር ደግሞ solid liquid gas ብሎ ከዛ ሲተነትን ወረገነ ልጆች እናቴ በጣም ይዙታል። መጣው ቅዱስ ማያዙት ሳይንስ ማያዙት። ስለዚህ እንደዛ ያደረግን ልጆቻችን ማሳደግ እጅግ በጣም መልካም ነው። ካና አካዳሚ አለ አይደል? ካና አካዳሚ የሚባል KHAN kahanacademy.com ብለው ቢያዩ ከዛ በኋላ የየክላሱ ትምህርት በቃ እንዴት ያለ ትምህርት ይሰጣቸዋል በኢንተርኔት። ስለዚህ እጅግ በጣም አስፈላጊ ነው። በተለይ በኮቪድ በዚህ ባመጣሽው ነገር አሁን ያረጉ ነው እነዚህ ልጆች 6 ወር ቤት ተቀመጡ። ድሮ ባስኬትቦል ይጫወታሉ ምና ኢነርጂ አላቸው ደግሞ ይራራጣሉ ምን ይላሉ። አሁን ግን ምን ማድረግ ጀመሩ? ወላጆቻቸው በካራቴ ባነጠፉ ወላጆቻቸው በካራቴ ሲሏቸው ማነጠፉ። ከዛ በኋላ ሳይካትሪስት ሳይኮሎጂስት በየቤቱ እየዞረ በቃ ምክር መስጠት ሆነ ለልጆቹ። እና አንድ ነገር ደግሞ ሲናገር ምን አለ አንድ ጋዜጣ ላይ ነው ያነበብኩት እና በአሁኑ ጊዜ ምክንያቱም ባልም ሚስትም ስራ ነበር የሚሉት ቁጭ ሆነ እና ጠበዛ አለ የቤቱ ጠበዛ። ግን የሚገርመው ነገር ኮርት ተዘግቷል አለ አይደ መፋታት አይችሉም። እና ይሄ ነገሮች እየበዙ ነው። እና እነዚህ ልጆችን ማዘን እጅግ በጣም መልካም ነው። እንዲያውም በቃ በዙምም በምንከፍትበት ጊዜ የልጆች አገልግሎት እንዲያውም እነሱ ስፖርት ይወዳሉ አይደል? በዙም አድርገን ለቤተ ክርስቲያን ማመን ኢቭን ኦኬ ያስፈልጋል እኮ የወፈረ እኮ ነው ሰው የወፈረ ስለሆነ በዙም ተደርጎ ስፖርተኛ የሆነ ሰውዬ ከስፈለገ ደግሞ ዩቲዩብ መግባት ስሩ ማለት ነው። በቃ ዩቲዩብ መልቀቅ ስሩ። ከዛ በኋላ ሰው ሁሉ በቃ አንድ ሰዓት ምትሆን በሳምንት አለክልክ መልቀቅና መስራት አለበት። አለበለዚያ ጅምም ተዘግቷል፣ መዋኛ ቦታም ተዘግቷል። የት ታዲያ ሰው ልጆች ሴት ይሄዱ? ልጆቹማ እውነት ይሄ ነገር ማብዛት ጥሩ ነው። ምክንያቱም ለነሱ እንቅስቃሴ ነው ለሰውነታቸው ኢነርጂ ስላላቸው በርን ማድረግ አለባቸው። ያውኮ ናቹራሊ ማስብ አለበት። እንደዛ እንዲያደርጉ ብናደርጋቸው እጅግ በጣም መልካም ነው። እና ልጆቹ ደግሞ ከሁሉ በላይ ወደ መንፈሳዊ ነገር አቅርበን ቦታ መስጠትና አገልጋዮች እንዲሆኑ ማድረግ ሌላው አውትሬች የሚይዙት እነሱ ነው። እግዚአብሔር አምላክ በልጆቻቸው ደርሳለሁ ብሎ እኮ ተናግሯል እኮ። እና በልጆቻችን እኮ ነው የሚደርሰው። እና እኛ እንዲሁ አለ እንደ ማነሱ ማለት እንጂ በእነሱ ነው የሚደርስባቸው። እና ልጆቻችን ኢንካሬጅ ማድረግ መጽሐፍ ቅዱስ እንዲያጠኑ ኢንካሬጅ ማድረግ መጽሐፍ ቅዱስ ኢንፍሉዌንስ እንዲያደርጉ ኢንካሬጅ ማድረግ እጅግ በጣም መልካም ነው። እግዚአብሔር ስለዚህ አሜን። ዶክተር ይሄ መቼስ በብዙ መልክ የሚታይ ነው። ወቅታዊ ሁኔታዎች ናቸው። በጊዜው ያለ ሊመለስ እና ልንነጋገርበት የሚያስፈልጉ ሐሳቦችን ነው እኛም ይዘን የቀረብ ነው። አንተም የገለጽክልን የተናገርክ በአካባቢ ካለው ከራስ ከህይወት ኤክስፒሪየንስ ከቤተሰብ ጀምሮ ያለውን ነገር ነው በብዙ እያሳየህን ያለው እና እግዚአብሔር አምላክ ዘመንህን ይባርከው። በጣም መልካም ነገር ነው። መልካም ጊዜ ነው እግዚአብሔር እየሰጠን ያለው። እንግዲህ ይሄንን ቴክኖሎጂ በመጠቀም አንተ አሜሪካ እኛ አውስትራሊያ ተቀምጠን በእንዲህ አይነት ሁኔታ ተቀራርበን ለአማኝም ለህብረተሰብም ለኮሚኒቲውም የሚጠቅመውን ነገር ብዙ እያካፈልከን ስላለ እግዚአብሔር አምላክ ዘመንህን ይባርከው ማለት ፈልጋለሁ። ከዚሁ ጋር ተያይዞ ግን አሁን ባነሳው ነገር ላይ ከምንም ነገር በላይ አገልጋይ በማንኛውም አገልግሎት ዘርፍ ያለ አገልጋይ ወይም አማኝ የነፍስ መዳን የማይሰማው ከሆነ የማይገደው ከሆነ ሁሉ ነገር ከንቱ ነው ብዬ ነው የማስበው። እና በዚህ ነገር ላይ ፎከስ ማድረግ ብዙ አይታይም። ስለማይታይ ነው አሁን ቅድም
በስታስቲክስ ታስቀምጣቸው ነበርና ለመሆኑ ግምጋሜ ስናደርጋለን ወይ አንድ ቤተክርስቲያን ከተጀመረበት ጀምሮ እያደገ ነው ያለው እየቀነሰ ነው ያለው ወይስ በዛው የነበረው ቁጥር እየቀጠለ ነው ያለው ምን ያህላችን የምናገለግልበትን ቤተክርስቲያን ኢቫሉዌት እያደረግነው እንዳለን እንግዲህ ይሄንን ተመልካቾቻችንም እያዩት ስለሆነ የእግዚአብሔር መንፈስ በረዳቸው መጠን ማስተዋል ወደ ማስተዋል ይመጣሉ ብዬ ተስፋ አደርጋለሁ። እኔ በእርግጥ ብዙ ነገር ነው እያየሁበት ያለሁት አሁን ከምትናገረው ሐሳብ። ከዚህ ጋር በተያያዘ ግን ቤተክርስቲያንንም እንደ ቢዝነስ ሴንተር ማለት መሪ የሆነው ሰው ወይም በዛ ቦታ ያለው ሰው እንደ ራሱ ቢዝነስ ኦን አርጎት እንደሚሄድ ኢንካም ጀነሬት እንደሚያደርግበትም አድርጎ ከማሰብ የተነሳ የሚሰራ ስራ አለ፣ የሚደረግ አገልግሎት አለ እና የሚባል ነገር ስላለ በዚህ ዙሪያስ እንዴት ታየዋለ? ኦኬ፣ ቤተክርስቲያን የማንም አይደለችም። አንደኛ ቤተክርስቲያንን እንሰራለሁ አለ እንጂ የኢየሱስ ነች እንጂ የማንም አይደለችም። በማንም አይደለችም። አየሽ፣ ቤተክርስቲያን ይተከላል እንጂ ቤተክርስቲያን አይባልም የሚባሉ ቃላቶች በጣም ብዙ ስላሉ እና ምንድን ነው ለራስ ጥቅም ብሎ አየሽ፣ አሁን ለምሳሌ ልንገርሽ፣ ኮሪያኖች በጣም ትልቅ ምሳሌ ናቸው። አይቻቸዋለሁ። በሁሉ ነገራቸው በጣም አክቲቮች ናቸው። በጣም ሀብታም የሚባሉ ሳይንቲስቶች ሁሉ ያሉበት ዶክተሮች ምን ሁሉ እነሱ ጋር ነው አለ። ምን ያደርጓቸዋል? ምእመኖቻቸውን ለምሳሌ ነጋዴዎች አሉ አይደል? ነጋዴዎቹ ቤተክርስቲያኒቱ ከጃፓንም ይሆን ከአሜሪካ አንድ የታወቀ ኢንተርናሽናል ትሬድ የሚያስተምር ንግድ የሚያስተምር ታመጣለች። ያ ሰውዬ መንፈሳዊ እንዲያስተምራቸው አለ የሚጠራ መንፈሳዊ ራሳቸው ያስተምሩታል፣ ንግድ እንዲያስተምራቸው ምክንያቱም በዓለም አሸናፊዎች እንደሆኑ ነው። ምክንያቱም የውድድር ዘመን ነው ያለ ነው። ከዛ በኋላ እሱ ያስተምራቸውና ነጋዴዎቹ ሲያሸንፉ ቤተክርስቲያኒቱ ታድጋለች፣ አስራቷ ያድጋለች። እነዛ ደግሞ ቤተክርስቲያን እንደዛ ስራ አድርግችላቸው ዝም ብለው ትንሽ አይደለም የሚሰጡት ለቤተክርስቲያን ብዙ ይሰጣሉ። ምክንያቱም ፕሮፌሰር ድረስ አምጥታ እንደዛ እንዲማሩ እንደዛ የትናት እስኪወጡ ድረስ ላረግቻቸው እንደዛ ያደርጋል። እና ከዛ በኋላ በቃ እነሱ ናቸው ክርስቲያኖች ናቸው የሚቆጣጠሩ፣ ጠቅላላ የሚቆጣጠሩ። ይህ ዶክተሮች እንደዚሁ ይደረጋል። እና ከዛ በኋላ አምጥተው ይሄዳሉ። የግል ሕክምና አላቸው ይሄዳሉ። የትና የት ሆነ ጭፋል ያድጋሉ። እና ይሄ ቤተ ክርስቲያን አየሽ፣ በሞኖፖሊ በምታደርገው ነገር ብቻ ሳይሆን መምኖቿ ራሳቸው መምኖቿ እንዲያድጉና ከዛ በኋላ መምኖቿ የተሰጡ እንዲሆን ማድረግ ነው። በጣም ትልቅ ነገር። አለበለዚያ አካውንታቢሊቲ የሌለው ነገር ውስጥ ከገባን በኋላ ወቀሳውን በጣም ከባድ ነው። አይሽ፣ ያኛው የግሉ በሚከፍትበት ጊዜ አካውንታቢሊቲ የሚቆጣጠረው መንግስት አለ፣ ችግር የለው። ሂሳቡ ምናምን ሁሉ የሚቆጣጠረው አለ። እንደዛ ተቆጣጠረውት ነው አርፎ መሄደው ያለው። which is very nice ቸርች ግን ናን ፕሮፊታብል ኦርጋናይዜሽን ነች። ናን ፕሮፊታብል ኦርጋናይዜሽን በመንግስት ተመዘገበ እንኳን እናንተም ጋር እንደዛ ነው አይደል? ናን ፕሮፊታብል ተብሏል። እዚህም እንደዛ ነው። ናን ፕሮፊታብል ግን ፕሮፊት ካመጣ ግን ግብር መክፈል አለበት። ለምሳሌ አንድ ቤተክርስቲያን መዋዕለ ህፃናት ብትከፍትና ገንዘብ መቀበል ብትጀምር ከሰዎቹ በነፃ ሳይሆን ገንዘብ መቀበል ብትጀምር መክፈል አለባት። ቀል የለም። ይሄ ያለ ነገር ነው። ከዛ በኋላ ከከፈተች ትምህርት ቤት ብትከፍት፣ ኤሌመንታሪ ስኩል ከፍታ ከዛ በኋላ ማስከፈል ብትጀምር ታክስ መክፈል አለባት። ለዛ ሀገር መንግስት ታክስ መክፈል አለባት። በነፃ ነው ታስተማር። ኦኬ፣ በነፃ ከሆነ ናን ፕሮፊታብል ኦርጋናይዜሽን ነው፣ ይቀጥላል። ስለዚህ እንደዚህ አይነቶቹ ነገሮች በጣም መጠንቀቅ አለብን። ናን ፕሮፊታብል ኦርጋናይዜሽን ተብለን እስከተመዘገብ ድረስ ስማችን የሚያስጠፋ ነገር ውስጥ እንዳንገባ መጠንቀቁ እጅግ በጣም አስፈላጊ ነው። ናን ፕሮፊታብል ኢዝ ናን ፕሮፊታብል እንጂ ከሰውም መበዝበዝ የለብም፣ ከማንም መውሰድ የለብም። ለስማችን መጠንቀቅ አለብን። ከሁሉ በላይ ደግሞ ለክርስቶስ ኢየሱስ አካል ለሙሽራይቱ ደግሞ መጠንቀቅ አለብን።
ጌታ ኢየሱስ ክርስቶስ ምን አለ መሰለሽ? አንድ ጊዜ ሰዎች አንድ ነገር አሉትና ጠይቁትና መልስላቸው። ሲመልስላቸው ከዛ በኋላ አይ ከዚህ ሁሉ እንደውም ስልቡ መሆን ጥሩ ነው አሉ። አዎ አለ ጌታ ኢየሱስ ክርስቶስ፣ ለሰው ብለው ስልብ የሚሆኑ አሉ አለ፣ ለመንግስተ ሰማያት ብለው ደግሞ ስልብ የሚሆኑ አሉ አለ። ለሰው ብለው የሚሰለቡ እነማን ናቸው? ቤተ መንግስት ለምሳሌ ጋርድ የሚሆኑ ሰዎች ስልብ ነው የሚያደርጓቸው። ነገስታቶቹ ራሳቸው ሚስቶቻቸው እንዳይደፍሩባቸው። ለመንግስተ ሰማያት ብለው ስልብ የሚሆኑት ግን ቤተ ክርስቲያንን የማያስነውሩ የክርስቶስ ኢየሱስ ሙሽራ የማያስነውሩ ሰዎች ማለት ነው። መጥፎ ስም መጥፎ ጠረን እንዲኖራት የማያደርጉ ሰዎች ማለት ነው። በንጽህና በህይወታቸው በምስክርነታቸው በአካሄዳቸው የማያሰድቡ ማለት ነው። ለመንግስተ ሰማያት ብለው ስልብ የሚሆኑ አሉ አለ። ግን በጣም ብዙ ክርስቲያን ነው በቃ ለመንግስተ ሰማያት ስልብ ያልሆነ በጣም ብዙ ነው ቤተክርስቲያን የሚያስነውር በእንዲህ አይነት ነገር ኢንካም ጀነሬሽን እየተባለ በእንደዚህ አይነት ነገር አይደለም። ኢፍ ናን ፕሮፊታብል ናን ፕሮፊታብል ነው። ኢፍ ዩ ቢካም ፕሮፊታብል ዩ ሃቭ ቱ ፔይ። በቃ ማድረግ ይችላል መቼም ማንም ሰው ሱቅ ከፍታ ዝሙ ብሎ ሱቅ ዝሙ ብሎ አይሉትም፣ ያስከፍሉታል አለ ይከፍላል። ስለዚህ ማስነወር የለብንም ቤተክርስቲያንን ማስነወር የለብንም። ይሄ ነገር ጥሩም አይመጣም፣ መጨረሻ ላይ ጥሩም አይሆንም። እነ ጳውሎስ ጋር አንማርም እ ኤፌሶን በነበረው ጊዜ እኮ ለራሱና መጽሐፍ ቅዱስ እንዲያውም አንድ የእንግሊኛ ቨርዥን ላይ ምን ይላል? እናት አባት ለሌላቸውና ለአሮጊቶች ሁሉ ማነሱም አቋቁመ ነበረ እንጂ ከማንም ምንም ነገር አልወሰድኩም ብሎ ይናገራል። ኤፌሶን በነበረ ጊዜ ጳውሎስ እሽ እንደዚህም ያደርጉ ነበረ። በሚያስፈልግበት ጊዜ ደግሞ ከሌሎችም ከመቆደና ከምናምን ይቀበል ነበረ፣ ከፊልጵስዩስ ሁሉ ይቀበል ነበረ። ሲያስፈልግ ይቀበላል፣ ሲያስፈልግ ደግሞ ይላል። ደግሞ ሲያስፈልግ ይሰራል፣ ሲያስፈልግ ደግሞ አይሰራም። ፉልታይም አገልጋይ እኮ ነው ሰውየው። ግን ቆዳ ድንኳን ይሰራ ነበር። ድንኳን መስራት ማለት በዛ ዘመን ማለት ሮማውያን ወታደሮች በጣም ብዙ ናቸው። አይሁድ ደግሞ በስራ ጎበዞች ናቸው። ፈጠራቸው በጣም እግዚአብሔር አምላክ ጭንቅላታቸው ጭምር ባርኮታል። ስለዚህ ደህና ገንዘብ የሚያስገኘው ስራ ነበር የሚሰራው። ድንኳን መስራት ማለት በዛን ዘመን ቀላል ስራ አለም። አንደኛ ብዙ ወታደሮች ናቸው። ለዛ ሁሉ ወታደር እንግዲህ ማደር አቅራቢ ማለት ነው፣ ሪል ስቴት ኤጀንት እንደማለት ነው። ገብቶሻል? በአሁን ዘመን እንደዛ እንደማለት ነው። ግን ሲያስፈልገው ደግሞ በቃ ይክልክላል። ሲያስፈልግ ደግሞ ጊዜ ካገኘ ደግሞ ስራውን ይሰራል። አየሽ፣ አንድ ጊዜ አይ ቲንክ ከኒውዚላንድ ተመልሸ መሰለኝ እና ሙሉ ወንጌል ቤተክርስቲያን ሄድኩኝ። ስሄድ አዝነው ጠበቁኝ። ሁሉም ፓስተሮች ሁሉ አዝነ፣ ምንድነው ምን ፊታችሁ ጥሩ አለ ምናምን ስራቸው። አይ አፋር ውሃ አውጥልን አሉ። ውሃ ልማት እኔ አልችልም፣ ገንዘብ ብዙ ነው አለ እና ለእኛ መጥተው ጠየቁን። እኛ ደግሞ ስንጠይቅ ለምርመራው እንኳ ውሃ መኖር አለመኖር ለመመርመር እንኳ 300,000 ብር አሉ። ከዛ በኋላ እኔ ሳኩኝና እኔ መረምረዋለሁ አልኳቸው። ወንጌል ጨብጣ ሲሉኝ ወንጌል ጨብጫ ውሃ የፈጠረ አምላክ እግዚአብሔር ውሃ ለምን አወጣ ብሎ ከተቆጣኝ ይቆጣኝ አልኳቸው። ይቆጣኝ እና እግዚአብሔር አምላክ እሱ አይደል እንደ ውሃ የፈጠረ እና በእንጀራ ያመጣ ሊለኝ ነው እግዚአብሔር አምላክ እና ምን ችግር የለም ወርልድ ቪዥን አለ መሳሪያው እና አምጦትና እኔ ጂኦፊዚክስ ሰራዋለሁ አልኳቸው። ሄድን አፋር ሄድን። አሁን ሁን ባለጠመንጃ ነው ህፃን ልዩም ሳይቀር ይህንን ምን ማለት ጀመሩ። ምን ነው ራቆተ ሆኑ ይሉኛል። ማለት ጠመንጃ አለው ትም ነው። እኔ ደግሞ ጠመንጃ አለወድ። ከዚ በኋላ አሁን መጀመሪያ እንዱ ክርዘር ላይ ወጣኝና በጸሎት ነው ምን ጀምረው እግዚአብሔር ውሃ እንዲሰጣቸው አለበለዚያ እግዚአብሔር ከፈለገ ውሃውን ያሸሸዋል አልኳቸው። ከዛ አንዱ ክርዘር ላይ ወጥቼ ጸልይ። ከዛ በኋላ አሜን አሜን እያሉ እስላሞች ናቸው ሁሉም ዘላኖች ናቸው። 3 ቀን ነው መሄዱት ከብቶቻቸው ውሃ ለማጠጣት ውሃ ፈለገ። ከዛ በኋላ ስፈልግ ከዛ በኋላ በ240 ሜትር ውሃ እንደሚገኝ አገኙ እና የሚቆፍሩት እዚህ ጋር ቆፍሩ 240 ሜትር አልኳቸው። ከዛ በኋላ ማታ አንድ ቤት ነው የሰበሰብኳቸው። ሁሉም አፋር ጠመንጃ ይዟል፣ ሁሉም መጣ። ከዛ በኋላ ውሃ በቃ መገኘት ነው ከእንግዲህ ወዲህ በቃ እናንተም አትሰሩም ምናምን ምናምን እየተናገሩ አሁን ሳስበው ዴ አሁን ከእነዚህ መሀል አንዱ አጋንንት ያለው ቢኖር
በአውቶማቲክ አርጎ ቢፈጀንስ አልኩኝ። ሁላችሁ ጠመንጃችሁ ታቃጣላችሁ አልኳቸው። አዎ እናቋለን አሉ። በሉ እደጅ አስቀምጡታል። የሰው ንብረት ነው ደግሞ አእምሮ አለኝ። ሰርቆባቸው አንዱ ቤትስ? ስለዚህ ሁለት ሰዎች ጠባቂ አረኩኝ እዛ ጠመንጃው ቢጠብቁ። ከዛ በኋላ እውነትም ከዛ በኋላ ሲጸለይላቸው ስንቶቹ አጋንንት ወጣላቸው። ከዛ በኋላ እዛ አፋር ቤተክርስቲያን ተመሰረተ በዚህ በውሃው ምክንያት። አንድ ጊዜ ደግሞ ወደ ሻሸመኔ በዛ በኩል ሳብ፣ ከዛ በኋላ አንድ ሰውዬ በቃ ተቸገርኩኝ ምናምን ይሉኛል። ጓሯቸው ትልቅ ቦታ ነው ያላቸው፣ ግን ሙጃ በቀለበታል። ምንድነው ይሄ ሙጃ የበቀለበት? ለምን በቆሎ አይዞርበትም አልኩኝ። እና በቆሎ ሸራ ብለው አልኩኝ። አይ ወንጌል ጨብጫለሁ ብዬ ነው። ዴ ወንጌል ብጨብጡ ታዲያ ምን ረሻ ዘራው ብለው እግዚአብሔር ልቆጣዋት ነው እንዴ? አይቆጣዋትም፣ በእኔ የሆንበት አልኩኝ። እኔ ኃላፊነት ልውሰድ አልኳቸው ሰውየውን። ከዛ በኋላ ዘርተው እሸት በደረሰ ጊዜ ወደ ቤት ወደ አዲስ አበባ ማለት ነው ወደ እኔ ቤት አንድ በቆሎ አንድ ጆንያ በቆሎ ሙሉ ተላከል። አይ እግዚአብሔር ስጣቸው ምን አርኩና። ከዛ በኋላ አንድ ሌላ ጊዜ ሲሄድ ሳገኛቸው፣ አይ እግዚአብሔር ትልቅ ነገር ነው ያስተማርከን አለ። ትልቅ ነገር ነው ያስተማርከን ለካ ኃጢአት የሆነውና ያልሆነውን መለየት ጥሩ ነው አሉ። አዋ ኃጢአት የሆነውና ያልሆነውን መለየት መቻል ጥሩ ነው አልኳቸው። እና እንደዛ ማድረጉ እጅግ በጣም መልካም ነው ማለት ነው። ፕሮግራማችን ተመልካቾች፣ ለዛሬ የነበረንን ፕሮግራም በዚህ ያጠናቀናል። እንግዲህ በሚቀጥለው ሳምንት ደግሞ ተከታዩን ይዘን እንቀርባለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነትና ፍቅር ከእናንተም ከእኛም ጋር ይሁን ማለት እንፈልጋለን። መልካም ሳምንት፣ ተባረኩ።